ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል ማቴማቲክስ ዩኒት 3 Linear Equations and Inequalities የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። በባለፈው በፓርት 1 እንግዲህ ሁለት ቶፒኮችን ለማየት ሞክረን ነበረ። የመጀመሪያው ሪቪዥንስ ኦፍ ካርቴዥያን ኮኦርዲኔት ሲስተም የሚል ሲሆን ሁለተኛው ደግሞ ግራፍስ ኦፍ ሊኒየር ኢኩዌሽንስ የሚሉ ቶፒኮች ነበሩን ማለት ነው። በዛሬው ዕለት ደግሞ ሶልቪንግ ሊኒየር ኢኒኳሊቲስ በሚል ቶፒክ ዙሪያ የምንመማር ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜ የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የዶል ምልክቱን መጫናችሁን እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። እንግዲህ እንደነገርኳችሁ በዛሬው ዕለት ሶልቪንግ ሊኒየር ኢኒኳሊቲስ ሊኒየር ኢኒኳሊቲዎችን እንዴት አድርገን ነው ሶልቭ ማድረግ የምንችለው በሚል ቶፒክ ዙሪያ ነው የምንወያየው። ከዚህ ቀደም እንግዲህ በፓርት 1 ስለ ሊኒየር ኢኳሊቲስ ስናይ ነበረ ወይም ስለ ሊኒየር ኢኩዌሽን ስናይ ነበረ ማለት ነው። ስፔሻሊ ዋን ቫሪያብል ያለው እንደማለት ነው። እንግዲህ ሊኒየር ኢኩዌሽን ስንል እንዴት አድርገን ሶልቭ እንደምናደርግ ስናይ ነበረ። ከዛ በተጨማሪ ግራፋቸው እንዴት አድርገን መስራት እንደምንችልም ስናይ ነበር ማለት ነው። በዛሬው ዕለት ደግሞ ስለ ኢኒኳሊቲዎች ነው የምናይ። እንግዲህ ኢኒኳሊቲ አለ ማለት ግሬተር ዛን፣ ለስ ዛን፣ ግሬተር ዛን ኢኳል ቱ፣ ለስ ዛን ኢኳል ቱ የሚባሉ ነገሮች ይኖራሉ ማለት ነው። So እንደ መግቢያ in grade 7 mathematics lesson you have learned about linear equation. Now in this topic or in this subtopic you will learn more about linear inequality. እንግዲህ በሰባተኛ ክፍል ትምህርታችን ስለ linear equation ተምረናል ይለናል። በዚህ subtopic ደግሞ ስለ linear inequalities የምንመማር ይሆናል ነው የሚለን ማለት ነው። So there is a definition here, definition 3.2 said that a mathematical sentence which contains one of the relation sign which is less than, greater than, less than or equals to, greater than or equal to, or is not equal are called inequalities. እንግዲህ እዚህ ላይ የተቀመጡ ነገሮች 1 2 3 4 5 አምስቱ ሳይኖች አሉ ማለት ኢኒኳሊቲን ነው ኢንዲኬት የሚያደርግልን ማለት ነው። ኦኬ በሁለት ተርሞች መካከል ይህን ሳይን ካገኛችሁ እነዛ ተርሞች ኢኳል እንዳልሆኑ ወይም ሲምፕሊ ኢኒኳሊቲስ የሚለውን አይዲያ ይነግረናል ማለት ነው። ለምሳሌ ኤግዛምፕል 3.7 some example of inequalities are 2x greater than 0. As you see there is a greater than sign here. 3/5x plus 20 less than or equal to 0. Here there is a less than or equal to sign. And see x minus 1 differ from 1/2x minus 5. Here is not equals to sign indicates those two terms are not equal. Okay, ስለዚህ በዚህ way መግለጽ እንችላለን። and 2x cube minus 1 less than 1/2x plus 15. Here there is a less than sign. So እዚህ ላይ የተዘረዘሩት በሙሉ ወደ አራት የሚደርሱ ሳይኖች አሉ። እነዚህ ሳይኖች ኢኒኳሊቲስ የሚሉ ነገሮችን ለመጻፍ የምንጠቀምባቸው ሳይኖች ናቸው ማለት ነው። ስለዚህ በዚህ አይነት way የሚገለጽ ከሆነ የሆነ ሰንተንስ which is called inequalities እንለዋለን ማለት ነው። Here another definition 3.3 a linear inequalities in one variable x is an inequality that can be written in the form of x plus b less than 0 or x plus b less than or equal to 0 or b greater than 0 or ax plus b greater than or equal to 0 where a and b are rational numbers and a different from 0 ይለናል። ስለዚህ either of those sentences or those expressions or those forms express ተደረገ ወይም ተጽፎ ካገኘ ነው which is said to be inequalities እንለዋለን ማለት ነው። simply linear inequalities እንለዋለን። linear ስንል ባለ አንድ ቫሪያብል እንደማለት ነው። ኦኬ ስለዚህ በዚህ way ኢኒኳሊቲን መረዳት ይኖርብናል ማለት ነው guys. Another example 3.8 some example of linear inequalities are x plus 8 greater than 3, x minus 0.35 less than or equal 0.5, and c 4 minus 3x greater than or equal to 1 plus 3/2x. So በዚህ አይነት way የሚገለጹ ከሆኑ those are said to be linear inequalities እንላቸዋለን ማለት ነው።
Okay, እንግዲህ ያለ እኩልነት ምልክቶችን በመጠቀም ማቴማቲካል ኤክስፕሬሽኖችን የምንገልጽበት way ነው inequalities የምንለው ማለት ነው። So here there is a solution of linear inequalities. እንዴት አድርገን ነው የሊኒየር ኢኒኳሊቲን ሶሉሽን ማግኘት የምንችል or how to solve a certain linear inequalities. Consider the inequality 3x minus 10 less than or equal to 0. If we substitute the value of x by a number, we will get a true or false mathematical statement. Here አሁን ለምሳሌ በx ቦታ ላይ የተወሰኑ ቁጥሮችን ሰብስቲቱት ብናደርግ ወይም ብንተካ ይህን ማቴማቲካል ኤክስፕሬሽን or statement either true or false ሊያመጣብን ይችላል። ለምሳሌ እዚህ ጋር 10ን ብተካ ምን ሊሆን ይችላል? 10 3 ሲባዛ በ10 ስንት ነው? 3 ሲባዛ በ10 30 ሲቀነስ 10 20 ለዛ ነው ኢኳል 0 ፎልስ ነው አይደለ? ስለዚህ ፎልስ አመጣብኝ። ሶ እዚህ ላይ የሚተካን ነገር either true or false ሊያመጣብኝ ይችላል ማለት እንግዲህ ማቴማቲካል ስታትመንቱ። ለምሳሌ እስኪ በቴብል ልስራና የኤክስ ቫልዩን ልተካ። ኤክስ ለምሳሌ -3 -2 -1 0 1 2 3 4 ብዬ አስቀመጥኩ የኤክስን ዋጋ። እዚህ ላይ ልተካ የፈለኩት ኤክስ ዋጋ ነው እዚህ ላይ ያስቀመጥኩት። ከዛ የኤክስን ዋጋ እዚህ ላይ ያመጣው ሰብስቲቱት ሳረግ 3x - 10 ምን ይሆንልኛል? 3x - 10 -19 ይሆናል። ያ ማለት -3ን አምጥቼ እዚህ ላይ ስተካት -19 አገኛለሁ። -2ን እዚህ ጋር አምጥቼ ስተካ -16 -1ን ደግሞ እዚህ ጋር አምጥቼ ስተካ -13 0ን ስተካ -10 እያለ -7 -4 -1 -2 አገኛለሁ ማለት ነው። አሁን ይሄ ነገር ትሩ ነው ፎልስ ነው? ትሩ ነው ፎልስ ነው? ለምሳሌ -19 less than or equal 0 which is true. -16 less than or equal 0 which is also true. -13 less than or equal 0 እንግዲህ እስከ ስንት ድረስ ማይነስቱን ራሱ ቱን በተካ 2 less than or equal to 0 which is false. ስለዚህ እስከ ማን ድረስ ነው ትሩ የሚያደርግልኝ? እስከ -1 ድረስ ትሩ ያደርግልኛል because -1 is less than or equal 0 ስለሆነ ማለት ነው። So from the above table we observe that 3x minus 10 less than or equal 0 is true. 4x less than 4 less than 4 ማለት እንግዲህ 4 እቺ ነች ከ4 ያነሰ ቁጥር ኦኬ ከ4 ያነሰ ቁጥር ማለት ከ3 በታች የሆነ ቁጥር 3ን ጨምሮ ስተካ ትሩ ያደርግልኛል። ነገር ግን ከ3 በላይ ወይም 4ን ጨምሮ ከ4 በላይ በተካ ፎልስ ያደርግብኛል ማለት ነው። This systematic trial or testing method is studies and also it cannot be used to solve all types of problem. ይሄ እንግዲህ በጣም አድካሚና ታይም ኮንሱሚንግ ነው። ስለዚህ እሱን ሜተድ ልንጠቀም አንችልም ማለት ነው። There is a more systematic method of solving inequalities. This method follows a procedure similar to the one we use for solving equation. እንግዲህ ኢኩዌሽንን ሶልቭ ባደረግንበት ሜተድ ለኢኒኳሊቲም ተመሳሳይ የሆነ ፕሮሲጀር አለው ማለት ነው ሶልቭ የምናደርግበት መንገድ። This method depends on equivalent transformation. Okay, this method is dependent on equivalent transformation. Solving an inequality means applying the appropriate transformation rules to the given inequality gets a value for the variable. The number that replaces the variable and satisfy the inequality is called the solution of the inequality. ስለዚህ ምን ተካው ወይም ሪፕሌስ የምናደርገው ቁጥር the solution for that inequality ነው እንላለን ማለት ነው። ሶ ሩሎች አሉን እዚህ ጋር እንግዲህ ቤዚክ ሩሎች ይኖሩናል። ሩል ፎር ትራንስፎርሜሽን ፎር ኢኒኳሊቲስ ይለናል። ስለዚህ ሩል ምንድነው የሚለው? There are rules that can help to transform a given true inequalities to an equivalent inequality and finally at the solution set of the inequalities ይለናል። ኦኬ ስለዚህ ምን ማለት ነው? ምናልባት የስታትመንት ላይ ክሊር ካልሆነ ኤግዛምፕሎች ስላሉ ኤግዛምፕሎችን ስንሰራ ሞር ክሊር ይሆንላችኋል። So before that there's a definition here. Any two inequalities with the same solution set are called equivalent inequalities ይባላል። Any two inequalities with the same solution. አሁን ሁለት ኢኒኳሊቲዎች አሉ። እነዛ ሁለት ኢኒኳሊቲዎች ተመሳሳይ የሆነ ሶሉሽን ካላቸው equivalent inequalities ይባላሉ ማለት ነው። ኦኬ equivalent inequalities
ስለዚህ እዚህ ሩል ኦፍ ትራንስፎርሜሽን ኦፍ ኢኒኳሊቲስ የሚለን ኢኩቫላንት ወደ ሆነ ኢኒኳሊቲ የመቀየር ስራ ነው። ምክንያቱም ኢኩቫላንት ኢኒኳሊቲው ምን ሊኖረው ይችላል? ደሴም ሶሉሽን ስላለው ወደዛ መቀየር ይቻላል ማለት ነው። ስለዚህ ያንን ወይ በመጠቀም ሶሉሽን ማግኘት ይቻላል እያለን ነው። ለምሳሌ 5x plus 6 greater than 2x ይለናል። 5x plus 6 greater than 2x and x greater than -2 are equivalent inequalities. እንዲህ ሁለቱ ኢኩቫለንት ኢኒኳሊቲዎች ናቸው። ምክንያቱም ምንድነው ከተባለ the same solution ያላቸው እንደማለት ነው። ተመሳሳይ ሶሉሽን ሴት አላቸው። So, the following rules are used to transform a given inequality to unequivalent inequalities. So, there are certain rules here. The first rule is rule 1. If the same number is added or subtracted from both sides of an inequality, the direction of the inequality is unchanged. Okay, የመጀመሪያው ሩል ምንድነው የሚለው? If the same number is added or subtract, ተመሳሳይ የሆነ ቁጥር ከተቀነሰ ወይም ከተጨመረ ያ ማለት ከኢኒኳሊቲው both side either to the right or the left በሁለቱም ዳይሬክሽን ኦኬ ከሆነ ኢኒኳሊቲው unchanged ነው ይለናል። ወይም the sign of the inequality is unchanged or the direction of the inequality is unchanged ይለናል። That is for any rational number a, b and c. First, if a less than b, then a plus c less than b plus c. እዚህ ጋር እንደምታዩት both side c የተባለ ቫልዩ ነው አድ ያደረኩ። ስለዚህ ተመሳሳይ ቁጥር both side አድ ማድረግ ሳይኑን አንቼንጅድ ያደርገዋል ወይም ዳይሬክሽኑ አንቼንጅድ ነው ይለናል። በተመሳሳይ አሁንም a minus c less than b minus c both side ተመሳሳይ ቁጥር ነው የቀነስኩ አሁን ሰው ሳይኑ አልተቀየረም ለዛን ነው የሚለው። ስለዚህ ምን እያለኝ ነው? if the same number is added or subtracted from both sides, then the direction of the inequality is unchanged እንደማለት ነው። And rule number 2, if both sides of an inequality are multiplied or divided by the same positive number, the direction of the inequality is also unchanged. አሁን ደግሞ በዲቪዥን እና በመልቲፕሊኬሽን both side ዲቫይድ ብናረገው both side multiply ብናረገው በተመሳሳይ ቁጥር direction of the inequality is unchanged አይቀየርም። ለምሳሌ ABC የተባሉ ራሽናል ነምበሮች ቢኖሩን if a less than b then if a less than b and c greater than 0 ሲል እዚህ ጋር c ፖዚቲቭ ነምበር ቢሆን እያለኝ ነው። c ፖዚቲቭ ነምበር ቢሆን then a times c less than b times c both side አሁን ከኢኒኳሊቲው በራይት ሳይድ እና በሌፍት ሳይድ c የተባለ ቁጥር አብዝቻለሁ but the sign is unchanged ሳይኑ ምን አላለም አልተቀየረም። ሁለተኛ ላይ if a less than b and c greater than 0 or simply c is a positive number then a over c less than b over c አሁን both side በማን አካፈልኩት ኤንም ለሲ አካፈልኩት ቢንም ለሲ አካፈልኩት but the sign is unchanged ሳይኑ ምን አላለም አልተቀየረም። እዚህ ጋር ማስተዋሻ c ከ0 መለየት መቻል አለባት because denominator never be 0 denominator ወይም ታህት 0 መሆን ስለማይችል c ከ0 መለየት አለባት። ከዛ በተጨማሪ c greater than 0 መሆን መቻል አለበት ተብለናል ማለት ነው። ስለዚህ እነዚህን ኮንዲሽኖችን በመጠቀም እነዚህን ሁለት ሩሎች ለመገንዘብ ያስፈልጋል ማለት ነው። Next rule number 3, if both sides of an equality are multiplied or divided by the same negative number, then the direction of the inequality is reversed. አሁን በመልቲፕሊኬሽን እና በዲቪዥን ጊዜ በምንድነው የሚለን በኔጋቲቭ ቁጥር ብናበዛው ኦኬ both side በተመሳሳይ ኔጋቲቭ ቁጥር ብናበዛው ሳይኑ ምን ይሆናል ቼንጅ ያደርጋል ወይም ሪቨርስ ይሆናል ይለናል። ግሬተር ዛን የነበረው ለዛን ይሆናል ለዛን የነበረው ግሬተር ዛን ይሆናል እንደማለት ነው። ለምሳሌ ABC የተባሉ ራሽናል ነምበሮች ይኖሩን if a less than b and c less than 0 ያ ማለት if c is a negative number then a times c greater than b times c አይታችኋል እዚህ ጋር ለዛን ነበረ እዚህ ጋር ግሬተር ዛን ሆነ። ስለዚህ ሳይኑ ምን አለ ቼንጅ አደረገ ማለት ነው። ለምን በኔጋቲቭ ቁጥር ስላበዛ ነው both side በኔጋቲቭ ቁጥር ስላበዛ ነው ማለት ነው። on the same time
a less than b and c negative ቢሆን or less than 0 ቢሆን አሁንም a እና b ለc ባካፍለው a over c greater than b over c. As you see the sign is already changed. አሁን እዚህ ላይ less than ነበር እዚህ ጋር greater than ሆነ። ስለዚህ ሳይናችን ተቀየረ። ለምን? በኔጌቲቭ ቁጥር both side ስላካፈል ነው ማለት ነው። እዚህ ጋር ሳይናችን ተቀየረ። ለምን? both side በኔጌቲቭ ቁጥር ስላበዛ ነው። ስለዚህ እነዚህን ፖይንቶች መውሰድ ያስፈልጋል ማለት ነው። በአጠቃላይ we have 3 basic rules. እነዚህን 3 ቤዚክ ሩሎች ካወቅን ኢኒኳሊቲን ቀላል በሆነ ወይ መረዳት መገንዘብ እንችላለን፣ መስራትም እንችላለን፣ ሶልቭ ማድረግ እንችላለን ማለት ነው። Example 3.10 which of the following pair of inequalities are equivalent inequalities in rational number? አሁን ኢኩቫለንት የሆኑት ኢኒኳሊቲዎች የቶቹ ናቸው ይለናል። ኢኒኳሊቲዎች ኢኩቫለንት የሚሆኑት ምን ሲሆኑ ነው? the same solution set ሲኖራቸው ነው። a ለምሳሌ x plus 1 over 2 less than 5 over 2 and x plus 1 less than 3. ኦኬ አሁን ሁለቱ ኢኩቫለንት ናቸው ወይ? ሶሉሽን ሴታቸው ተመሳሳይ ነው ወይ? and b 1 over 2x minus 2x greater than 32 and x less than minus 1 over 2 ይለናል። ስለዚህ እነዚህ ሁለቱ ይችና ይችስ ኢኩቫለንት ናቸው ወይ? ሶሉሽን ፓርት ስናይ a ማለት x plus 1 over 2 less than 5 over 2 x plus 1 over 2 minus 1 over 2 less than 5 over 2 minus 1 over 2 ምንድነው ያደረኩት? both side 1 over 2 1 over 2 ቀነስኩለት because both side 1 over 2 ወይም ተመሳሳይ ቁጥር መቀነስ ኢኒኳሊቲውን ምን ያደርገው? አፌክት አያደርገውም ወይም ቼንጅ አይሆንም እያለን ነው። ስለዚህ subtracting the same numbers from both side ምን መጣልን? 1 over 2 በ1 over 2 ተጣፋ 0 ስለሚሆን x less than 2 መጣልኝ ማለት ነው። ኦኬ x less than 2 and x plus 1 less than 3 ደግሞ x plus 1 minus 1 less than 3 minus 1 both side 1 1 ቀነስኩ። ስለዚህ አፌክት ስለማያደርግብኝ ማለት ነው። both side ስቀንሰው ስንት መጣልኝ? x less than 2 መጣልኝ። ስለዚህ x plus 1 over 2 less than 5 over 2 እና x plus 1 less than 3 are equivalent inequality ሁለታቸውም ተመሳሳይ ሶሉሽን ሴት ስላገኘውላቸው they are equivalent inequality ማለት ይችላል ማለት ነው። b ጋር ደግሞ ስመጣ 1 over 2x minus 2x greater than 32 ይሄ ማለት ምን ማለት ነው? 2 into 1 over 2x minus 2x greater than 2 times 32 ያ ማለት both sides በተመሳሳይ ቁጥር በሁለት እያበዛውት ነው። እዚህ ጋር በሁለት አበዛውት፣ እዚህ ጋር በሁለት አበዛውት። ስለዚህ የሳይኑን ዳይሬክሽን አይቀየርብኝም ማለት ነው። ወይም የኢኒኳሊቲውን ዳይሬክሽን አይቀየርብኝም። ሰው ምን ይሆንልኛል? ይሄን ውስጥ ያስገባችሁ አብዙት x minus 4x greater than 64 ይሆናል። ዜን x minus 4x ማለት minus 3x ይሆናል። minus 3x greater than 64 ከዛ ምን አደርጋለሁ? both side አሁንም በማይነስ 1 over 3 በማይነስ 1 over 3 ላበዛ ነው። ስለዚህ በኔጋቲቭ ቁጥር ሳበዛ ዳይሬክሽኑ ምን ይሆናል ብለናል? ይቀየራል። both sides በኔጋቲቭ ቁጥሮች ካበዛን ዳይሬክሽኑ ይቀየራል። ስለዚህ በኔጋቲቭ 1 over 3 በኔጋቲቭ 1 over 3 ስላበዛሁት ግሬተር ዛን የነበረው ለዛን ሆነ ማለት ነው። so x less than minus 64 over 3 መጣል። ኦኬ ስለዚህ የማን ነው? የቢን ነው አይደል እየሰራን ያለን? የቢን ማለት ነው። so b ምን ብሎ አጠቃለለው? 1 over 2x minus 2x greater than 32 and x less than minus 1 over 2 are not equivalent. They are not equivalent inequality because they have not the same solution. ተመሳሳይ ሶሉሽን ስለሌላቸው they are not equivalent inequalities እንላቸዋለን ማለት ነው። ስለዚህ equivalent inequality ምንድነው የሚለውን ነገር ስናይ ተመሳሳይ ሶሉሽን ሴት ያላቸው ማለት ነው። ከሌላቸው ደግሞ they are not equivalent inequality ብለን እንወስናለን ማለት ነው። እንግዲህ የተማሪዎች ሌላኛው ፖይንታችን ደግሞ solutions of linear inequalities by means of equivalent transformations. ኦኬ እንግዲህ solution of linear equality equivalent transformationን በመጠቀም እንዴት አድርገን መስራት እንችላለን?
The objective of this subtitle is to use the rules of transformation in solving linear inequalities by getting successive equivalent inequalities until we arrive at the inequality of the form x less than a or x greater than a, or x less than equal a or x greater than or equal a. እንግዲህ በዚህ ፎርም እስኪመጣልን ድረስ ነው ፕሮሰሳችንን የሚቀጥለው ማለት ነው። ኦኬ ወይም ትራንስፎርም እያደረግን የምንሄደው ማለት ነው። So first we will deal with a simple inequalities which will need only one equivalent transformation to obtain the form x less than a or x greater than a, or x less than or equal a, or x greater than or equal to a. አሁን እንግዲህ የመጀመሪያው ማድረግ ያለብን ነገር ምንድነው የሚለን ኢኩቫለንት ትራንስፎርሜሽን የምናደርገው ይሄንን ለማግኘት ነው። x less than a የሚል ፎርም እንድናገኝ ወይም x greater than a የሚል ፎርም እንድናገኝ ወይም ደግሞ greater than or equal and less than or equal የሚለውን ሳይን ጨምሮ ያንን ፎርም እንድናገኝ ነው ኢኩቫለንት ትራንስፎርሜሽን የሚለው ሜተድ የምንጠቀመው ማለት ነው። እስኪ ምሳሌ እንይ። ምሳሌው ምን ይላል? solve each of the following inequalities in the domain of rational number. That is a means a ምን ይለናል? x plus 2.4 less than or equal 6.4 and b 1 over 2x greater than equal greater than 5 over 2 ይለናል። ስለዚህ ሁለት a እና b የተባሉ እንትኖች ተሰጥተውናል። ሁለቶችን እንዴት ነው ትራንስፎርም በማድረግ ዶሜናቸውን ራሽናል ነምበር በሆነው ወይ ሶልቭ ልናደርግ የምንችል ወይም x less than a ወይም x greater than a ወይም ደግሞ x less than equal to a አለዛም ደግሞ x greater than or equal to a ፎርም ልናመጣ የምንችል እንዴት አድርገን ነው የሚለውን የሚያሳይ ኤግዛምፕል ነው እዚህ ጋር ያለው። ስለዚህ ሶሉሽን ፓርት ምን ይለናል? x plus 2.4 less than or equal 6.4 then both side ምን አደርጋለሁ? 2.4 ቀንሳለሁ። እንደምታዩት x plus 2.4 minus 2.4 less than or equal 6.4 minus 2.4 አሁን በሁለቱም ዳይሬክሽን ማን የቀነስኩኝ 2.4 ምክንያቱም both side ተመሳሳይ የሆነ ቁጥር መቀነስ ምን የለውም ብለናል ኢኒኳሊቲውን ቼንጅ ያደርገውን ብለናል። ከዛ በኋላስ ምን መጣልን? x less than or equal 4 አይታችኋል። x less than or equal to 4 መጣ ማለት x less than or equal to a ፎርም አመጣ ነው ማለት ነው። ስለዚህ ምን ይባላል? ኢኩቫለንት ትራንስፎርሜሽን ይባላል ማለት ነው። ስለዚህ ሶሉሽናችንን በኢኩቫለንት ትራንስፎርሜሽን በዚህ ወይ ማግኘት እንችላለን ማለት ነው። ቢጋ ስንመጣ ደግሞ 1 over 2x greater than 5 over 2 ነው። ስለዚህ ምን ላድርግ? both side በሁለት ላብዛው to the left as well as to the right በራይት ዳይሬክሽን በሌፍት ዳይሬክሽንም both side በሁለት ሳበዛው 2 times 1 over 2x greater than 2 times 5 over 2 ስለዚህ እዚህ ጋር 2 በቱ ይጣፋልኛል እዚህ ጋርም 2 በቱ ይጣፋልኝና x greater than 5 ስለዚህ በምን ፎርም አመጣሁት? x greater than a ፎርም አመጣሁት ማለት ነው። ስለዚህ እነዚህ መንገዶች ምን ይባላሉ? ኢኩቫለንት ትራንስፎርሜሽን ሜተድ ኦፍ ሶልቪንግ ሊኒየር ኢንኢኳሊቲስ እንለዋለን ማለት ነው። Next we will see inequalities which require more than one equivalent transformation እንግዲህ ከአንድ በላይ equivalent transformation የሚፈልጉ ሌሎች ኢኒኳሊቲዎች ይኖሩናል። ለምሳሌ 3.12 ምን ይላል? አንደኛ solve each of the following inequalities in the domain of Q እንግዲህ ከአንድ በላይ equivalent transformation የሚያስፈልገው ማለት ነው ወይም ስቴፕ የሚጨምር እንደማለት ነው። a ላይ ለምሳሌ 3x - 7 greater than or equal to 11 አለ and b 1 over 4x plus 3 over 2 less than 1 over 3 and c x plus 4 less than or equal to 4x minus 3 and d minus 7 into x plus 1 less than 4 into x minus 3 plus 6 and e 1 over 2x minus 4 less than 1 over 4 into 2x minus 5 ስለዚህ እዚህ ጋር የተሰጡ ወደ 5 የሚደርሱ ቾይዞች ወይም አማራጮች አሉ። ከአንድ በላይ ኢኩቫለንት ትራንስፎርሜሽን የሚያስፈልጋቸው ናቸው ወይ more than one equivalent transformation የሚያስፈልጋቸው ናቸው ማለት ነው። ሶ የኤን ስናየው እንዴት አድርጎ ነው የሰራው? 3x minus 7 greater than or equal to 11 እንግዲህ ምን አደረገ? እዚህ ላይ both side
7 አዳረገ ማለት ነው። ቦት ሳይድ 7ን አዳረገ። ስለዚህ 3x minus 7 plus 7 greater than or equal to 11 plus 7 ስለዚህ ቦት ሳይድ 7 ጨመር ከዛ 7 በ7 እዚህ ይጣፋል ኔጌቲቭ እና ፖዚቲቭ ስለሆኑ ወይም 0 ይመጣል። ይሄ እዚህ ጋር 18 ይሆንልና 3x greater than or equal to 18 ማለት ነው። ኦኬ 3x greater than or equal to 18 አሁን ሌላኛ ትራንስፎርሜሽን ስንጠቀም ቦት ሳይድ በ1/3 በ1/3 እናብዛው በሌፍት ዳይሬክሽን በራይት ዳይሬክሽን ስለዚህ 1/3 times 3x greater than or equal to 1/3 times 18 so ስንት ይመጣልናል x greater than or equal to 6 and x element of fractional number እናል ማለት ነው። ስለዚህ ስንት ስቴፖች ተጠቀምን? ሁለት ስቴፖችን ተጠቀምን። ያ ማለት more than one equivalent transformation ተጠቅመን ነው መጨረሻ ሶሉሽን ሴታችን ያገኘን ማለት ነው። በተመሳሳይ ቢን ስናይ 1/4x plus 3/2 less than 1/3 ይለናል። ስለዚህ መጀመሪያ ስቴፓችን ምንድነው? ቦት ሳይድ 3/2 መቀነስ 3/2 ቦት ሳይድ ቀንሰን ምን ውጤት መጣለን? 1/4x less than -7/6 መጣ። ዜን ቦት ሳይድ በ4 እናብዛው ደግሞ አሁንም በ4 ስናበዛው 4 ሲባዛ በ1/4 x ሲቀነስ 4 ሲባዛ በኔጌቲቭ 7/6 ይመጣል። ስለዚህ x less than -14/3 አይታችኋል። በምንፈልገው ፎርም ማግኘት ቻልን ማለት ነው። ያ ማለት x less than a ፎርም ማግኘት ችለናል። ሲ ጋም ስንመጣ ልክ ተመሳሳይ ነገር ነው። እስካሁን ስንሰራ የነበረው ጋር ተመሳሳይ ነው። የሲን እንስራና ወደ ቀጣይ እናልፋለን። x plus 4 less than or equal 4x minus 3 አሁን ቦት ሳይድ 4 ቀንሳለሁ። x plus 4 minus 4 less than or equal 4x minus 3 less than minus 4 ቦት ሳይድ 4 ሲቀንስ እዚህ ጋር 4 በ4 ይጣፋና x ብቻዋን ትቀራለች። x less than or equal 4x minus 7 ምክንያቱም -3 -4 -7 ስለሚመጣ አሁን ምንድነው ማረጋው? x plus 7 less than or equal 4x minus 7 plus 7 ቦት ሳይድ ምን እያረኩ ነው? 7 እየደመርኩኝ ነው። ስለዚህ 7 ስደምር x plus 7 less than or equal 4x መጣልኝ። ከዛ በኋላስ x plus 7 minus x less than or equal 4x minus x ስለዚህ x በx ይጣፋል። እዚህ ጋርም ከ4x minus x ያ ማለት ቦት ሳይድ x ነው የቀነስኩ 7 less than or equal 3x ይመጣል ፋይናል። ምክንያቱም x minus x ይጣፋና 7 ብቻዋን ትቀራለች እዚህ ላይ ከ4x ሲቀነስ 1x 3x ይቀራል። ስለዚህ ሌላኛ ስቴፕ ስሄድ በ1/3 ላብዛው። ኦኬ ወይም በ3 ላካፍለው ቦት ሳይድ ሳካፍለው 7/3 less than or equal 3x/3 3 በ3 ይጣፋና 7/3 less than or equal x ያ ማለት x greater than or equal to 7/3 ስለዚህ x greater than or equal to a ፎርም ማምጣት ቻልኩ ማለት ነው። ስለዚህ በጣም በርከት ያሉ ኢኩቫለንት ትራንስፎርሜሽኖችን በመጠቀም ሶሉሽን ሴታችን ማግኘት እንችላለን። አሁን እዚህ ላይ እንግዲህ እንዲገባን በስቴፕ እንያዘው ብለን ነው እንጂ ሞር ግልጽ ሲሆንልን ይህን ያህል ስቴፕ መሄድ አይጠበቅብንም። ላይክ ተርሞች የሚባሉ አሉ። ላይክ ተርሞችን በአንድ አቅጣጫ እንሰበስባለን፣ ሌሎችን ተርሞች በሌላ አቅጣጫ እንሰበስብና በቀላሉ ሶልቭ ማድረግ እንችላለን። ያ ማለት ላይክ ተርም ስላችሁ ለምሳሌ 3x አለ አንድ ተርም ነው። -7 እና 11 ደግሞ ሌላኛ ተመሳሳይ ተርም ነው። ስለዚህ -7ን ወደዚህ መውሰድ እችላለሁ፣ 3xን ለብቻው መውሰድ እችላለሁ። ከዛ -7ን ወደዚህ ወስደው 3x greater than or equal to 18 ይመጣል /3/3 x greater than or equal to 6 አድርጌ ባጭሩ መስራት እችላለሁ። ግን ይህ አይነት አሰራር የኢኒኳሊቲ ጀማሪዎች ስለሆናችሁ በስቴፕ ነው። ግልጽ ከሆነላችሁ ግን በዚህ ወይ ጥር ባለ መንገድ በቀላሉ መስራት እንደሚቻል ለነግራችሁ ወዳለሁ ማለት ነው። So we have a note here. If an inequality by means of equivalent transformation leads to an equivalent inequality which is a true statement, then every element of the domain is the solution of the inequality. እንግዲህ በኢኩቫለንት ትራንስፎርሜሽን ጊዜ ወይም ኢኩቫለንት ትራንስፎርሜሽን በመናካሄድበት ጊዜ የሚመጣልን ቁጥር አለ። ያ ቁጥር ስታትመንታችንን ትሩ የሚያደርግልን ከሆነ ያ ቁጥር የዛ ኢኒኳሊቲ ሶሉሽን ሴት ነው እያለን ነው። በት ፎልስ የሚያመጣብን ከሆነ ደግሞ የዛ ኢኒኳሊቲ ሶሉሽን ሴት አይደለም እንደማለት ነው።
if an inequality by the means of equivalent transformation leads to an equivalent inequality which is a false statement, then no element of the domain is a solution set of the inequality ይለናል። አሁን ያልኳቸው ነገር ነው። ስለዚህ በኢኩቫለንት ትራንስፎርሜሽን ጊዜ የሚመጣ ቁጥር ስታትመንቱን ትሩ ካረገልን የሶሉሽን ሴቱ ክፍል ነው። ስታትመንቱ ፎልስ ካመጣብን ደግሞ ዶሜን አይደለም ማለት ነው ባጭሩ፣ ወይም የሶሉሽን ሴታችን ክፍል አይደለም እያልን ነው። ኦኬ አንድ የመጨረሻ ኤግዛምፕል እንስራና እንጨርሳለን። ፎር ኢንስታንስ 5x plus 3/4 greater than 11x plus 1 minus 6x has no solution in the set of rational number። አሁን ይሄን ለምሳሌ ኢኩቫለንት ትራንስፎርሜሽን በመጠቀም ለመስራት ብንሞክር ሶሉሽን ሴት አናገኝም። ስለዚህ ሶሉሽን ሴት ማግኘት ካልቻል ምን እንላለን ማለት ነው? ስታትመንታችንን ፎልስ ያመጣዋል ማለት ነው። ፎልስ አመጣው ማለት ዶሜናችን በራሽናል ነምበር ውስጥ የለም እንላለን ማለት ነው። ለምሳሌ ይሄን የምንሰራው ልክ አሁን እናንተ የምትሰሩት በኢኩቫለንት ኢኒኳሊቲ በኢኩቫለንት ትራንስፎርሜሽን ተጠቅማችሁ ነው መስራት ያለባችሁ። እኔ ግን ቀለል ባለ መንገድ ለመስራት ለምሳሌ እዚህ ላይ 5x አለኝ፣ እዚህ ላይ -6x አለኝ፣ እዚህ ላይ 11x አለኝ። ስለዚህ ላይክ ተርሞች የሚባሉት 5x 11x እና -6x ናቸው። -6xን ወደዚህ ወስደው 11x ይሆንልኛል። 11x በ11x ይጣፋል። ፋይናሊ የሚቀሩኝ 3/4 እና 1 ናቸው። x የሚባል ነገር የለኝም ማለት ነው። ስለዚህ 3/4 greater than 1 ኦኬ 3/4 greater than 1። ስለዚህ የxን እዚህ ላይ ያጠፋዋት x የለችም። has no solution in the set of rational number እንላለን ማለት ነው። ምክንያቱም x ስለተጣፋብኝ ማለት ነው። ሁለተኛ solve the inequality 3x less than 9x plus 4 and sketch the solution set of on the number line ይላል። ሶሉሽን ሴቱን በነምበር ላይን ስኬች ማድረግ ይቻላል። ስለዚህ ስኬች አድርጉት ይለናል። so 3x less than 9x plus 4 አሁን ኢኩቫለንት ትራንስፎርሜሽን ስጠቀም ምንድነው ማረገው? both side 9x ቀንሳለሁ። ስለዚህ 3x minus 9x minus 6x ይሆንልኛል። አሁንም 9x minus 9x ይጣፋል 0 ይሆንና 4 ብቻውን ይቀራል። then minus 4x less than 4 then both side በ-1/6 ላብዛው። ኦኬ ስለዚህ ሳበዛው ምን ይሆንልኛል? እዚህ ጋር x ብቻዋን ትቀራለች። x greater than -2/3 ይመጣል እዚህ ጋር። therefore the solution set consists of the numbers greater than -2/3 thus numbers are graphed as ወይም በነምበር ላይን ሲቀመጥ ከ-3/2 ያ ማለት ከ-3/2 ማለት ከዚህ ጀምሮ ወደ ራይት ዳይሬክሽን ወይም ከዚህ በላይ የሆኑ ቁጥሮች ኢኒኳሊቲ ትሩ ያደርጉታል ማለት ነው። ነገር ግን -2/3 አያካትትም። አለማካተቱን ለማመልከት እዚህ ላይ ሆል ይታያቸዋል። ነምበር ላይኑ ላይ ሆል አስቀምጧል ማለት ነው። ምክንያቱም ግሬተር ዛን ነው የሚለው እንጂ ግሬተር ዛን ኦር ኢኳል አይልም። ኦር ኢኳል ሳይን ቢኖረው ኖሮ ራሷን ፖይንቷን የሚጨምር ነበር ማለት ነው። ስለዚህ እንደዚህ አድርገን ኢኒኳሊቲዎችን ሶልቭ ማድረግ እንችላለን ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁና ክሊር ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ ብታሳውቁኝ ይደርሰኛል ማለት ነው። ለቻናሉ አዲስ ከሆናችሁ በድጋሚ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው። በቀጣይ ቪዲዮ የምንገናኘው ማለት በፓርት 3 አፕሊኬሽን ኦፍ ሊኒየር ኢኩዌሽንስ ኤንድ ኢኒኳሊቲስ በሚል ቶፒክ ዙሪያ እንወያያለን ማለት ነው። እንግዲህ አፕሊኬሽን ኤሪያውን የምናይበት ክፍል ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ክላስ እስከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።